የተከበራችሁ የሐረሪ ክልል ምክር ቤት አባላት፣ የተከበራችሁ የሐረሪ ክልል ብሔር ብሔረሰቦችና ሕዝቦች፣ የተከበሩ አቶ መሐመድ አህመድ ቡክ የድሬዳዋ መስተዳደር ከንቲባ፣ የተከበሩ ወይዘሮ ፋጡም ሙስጠፋ የድሬዳዋ መስተዳደር ምክር ቤት አፈ ጉባኤ፣ የተከበሩ አቶ ከዲር ጁሃ የድሬዳዋ መስተዳደር ምክትል ፕሬዝዳንት፣ የተከበሩ ወይዘሮ ኢስራ አብደላ የሐረሪ ክልል ምክትል ፕሬዝዳንት፣ የተከበሩ የድሬዳዋ የድርጅት ጽህፈት ቤት የፓርቲ ጽህፈት ቤት አቶ መብራቱ ገብረየስ፣ የተከበሩ የሶማሌ ክልል የክልል ምክር ቤት ጽህፈት ቤት ኃላፊ፣ የተከበራችሁ የሃይማኖት አባቶች፣ አባ ገዳዎች፣ የሀገር ሽማግሌዎች፣ የመከላከያ ሰራዊት አባላት፣ የፌዴራል ፖሊስ አባላትና አመራሮች፣ ክቡራትና ክቡራን ተሳታፊዎች፣ ከሁሉም አስቀድሜ ጀግናው መከላከያ ሰራዊት በጁንታው የጥፋት ቡድን ላይ ላስመዘገበው ደማቅ ድል እንኳን ደስ አላችሁ፣ እንኳን አብሮ ደስ አለን እያልኩ በሐረሪ ክልል ደረጃ ለሚከበረው ለዘንድሮ ለ15ኛ ጊዜ የኢትዮጵያ ብሔር ብሔረሰቦች ሕዝቦች በዓል እንኳን አደረሰን እንኳን አደረሳችሁ ለማለት እወዳለሁ። የኢፌዴሪ ሕገ መንግስት የጸደቀበት ዳር 29 ቀን ለማክበር በየዓመቱ የሚከበረው ይህ በዓል ባለፉት 14 ዓመታት ሲከበር በርካታ ጉድለቶች ክፍተቶች የነበሩበት ቢሆንም የኢትዮጵያ ብሔር ብሔረሰቦች ሕዝቦች በአንድ መድረክ ተሰባስበው እርስ በእርስ የሚተዋወቁበት፣ ግንኙነታቸውን የሚያጠናክሩበት፣ ባህላቸውን፣ እሴታቸውን፣ አልባሳታቸውንና የማንነት መገለጫቸውን አንዱ ለሌላው የሚያስተዋውቁበት ብሎም ክልሎች በማዘጋጀት እድሉን በመጠቀም በተለያየ ትኩረትና ፍጥነት ዘላቂ ልማት ፕሮጀክቶችን በመተግበር መልካም አጋጣሚ የሚፈጥር መድረክ እንደነበር ይታወቃል። ሆኖም ግን በያዝነው ዓመት የሚከበረው የ15ኛው በዓል በኮሮና ቫይረስ ወረርሽኝ በማያጋለጥ ሂደት ዝግጅትና ሁነት የሀገር አቀፍ ማጠቃለያ አከባበር ከመከናወኑ በፊት በየክልሎች እንዲከበር በተወሰነው መሰረት በክልላችን በሁሉም ወረዳዎች እየተከበረና በመከበር ላይ ያለ ሲሆን እንደ ክልልም ደረጃ ጥንቃቄ በተሞላበት መልኩ በደማቅ ስነስርዓት በማክበር ላይ እንገኛለን። በዚህ ተጨባጭ እውነታ ጋር በማጣጣም በማይጣጣም መልኩ ሲስተዋሉ የነበሩ ጉድለቶች፣ ውስንነቶች እና ክፍተቶች በማረም የህዝቦች ህብረ ብሔራዊ አንድነት ለጋራ ብልጽግና በሚል መሪ ቃል የሚከበረው የ15ኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች በዓል መላው የኢትዮጵያን ህብረ ብሔራዊ አንድነታችንን አጠናክረን በመጠነ ሰፊ ተስፋ የፈነጠቀውን ታሪክ አውለት ወደማይቀለበስ ደረጃ ለማድረስ የገነባነው ቃል የምናድስበት ሀገራዊ ታላቅ በዓል ነው። ይህን ታላቅ ሀገራዊ በዓል ለማክበር በክልላችን በብሔር ብሔረሰቦች ህዝቦች አንድነት ትስስር መገለጫ የሆነውን የበዓሉን ችቦ ከአጎራባች ሶማሌ ክልል በደማቅ ሁኔታ አቀባበል አድርገን በከተማ በተለያዩ አካባቢዎች በማዘዋወር ለህብረተሰብ መነሳሳት ፈጥረንበታል። ይሄ ብሔር ብሔረሰቦች በደም ተሳሰሩ በመሆናቸው የተለያዩ የህብረተሰብ ክፍሎች ወጣቶች በበጎ ፍቃድ ደም በመለገስ አረጋግጠዋል። በዓሉን አስመልክቶ ወጣቶች በበጎ ፍቃድ ስራ ዘመቻ በተካሄዱት የችግኝ መንከባከብ፣ የውሃ ማጠጣትና የአካባቢ የልማት ስራዎች ላይ የተሰሩ ሲሆን በህገ መንግስት ህብረ ብሔራዊ አንድነት ዙሪያ ግንዛቤ ለመፍጠር የአሰልጣኞች ስልጠና በመስጠት የክልል መስሪያ ቤትና የወረዳ መንግስት ሰራተኞች፣ ወጣቶች፣ ሴቶቹ የወረዳ የተለያዩ ህብረተሰብ ክፍሎች ኮንፈረንስ መጥቆ ማዘጋጀት ሰፊ የግንዛቤ ማስጨበጫ ስራ ተሰርቷል። በዓሉ በጭፈራና በባህል አልባሳት ትርኢት የሚያልፍ ሳይሆን ህብረተሰባችን ወንድማማችነት ወይም የተቋማችነትን አንድነትና አብሮነት የምናጠናክርበት በመሆኑ በክልሉ ሚዲያና በኮሚኒኬሽን ማህበራዊ ትስስር ገጾች የመፍጠርና መልእክቶችን በማሰራጨት ስራዎች ባለፉት ሳምንታት ከጥቂቱ ክንውኖች ናቸው። ክቡራንና ክቡራት፣ ጥሪ የተደረገላችሁ እንግዶችና
ከሶማሌ ክልልና ከድሬዳዋ የመጣችው ሉካም ቡድን ስለሆነ የሰላም ለማትና ትግስት የሰላም ታማኝነት የውቀት አንድነትና የአብሮነት የህዝባዊነት የጀግንነት መገለጫና ተምሳሌት ሆነው የህብረት ብሔራዊ መከላከያ ሰራዊት ባልጠበቀውና ባልተዘጋጀበት ወቅት ከጀርባ በመውጋት ህይወቱን ከመቅረፍ ደሙን በማፍሰስ በጥቁር ታሪክ መዝገብ የሚጻፍ ክህደት በፈጸመው የትህነግ ወያኔ ጁንታ ስግብግብ ቡድን ላይ የወሰድነው ህግን የማስከበር የተጠናና የተቀናጀ እርምጃ በአጭር ጊዜ ውስጥ በአንጸባራቂ ድል መጠናቀቁ ሁላችንም በእጅጉ ያስደስተና ያኮራ ከመሆኑ በላይ ለዚህ ብሔር ብሔረሰቦችና ህዝቦች በዓል ድምር ድምቀትና ድምር ድምቀት ይሰጠና እስከ ዛሬዎቹ የበዓል አከባበር ልዩ የሚያደርገው ይሆናል። በተጨማሪም ይህ አንጸባራቂ ድልና ጀግንነት በሀገራችን በህዝቦች ጥያቄ ንቁ ተሳትፎ እውን የሆነውን ለውጥ ተከትሎ መንግስት የወሰደው የዜጎች የጋራ ተጠቃሚነት ላይ የተመሰረቱ የጋራ ሀገራዊ መዋቅራዊ ተከታታይ እርምጃዎች ያስገኟቸው ተጨባጭ ትሩፋቶች መላው ህዝባችን በአንድነት በእኩልነት በወንድማማችነት የሚቋደስና የጋራ ብልጽግናን የሚያረጋግጥበት ተነሳሽነት ቁርጠኝነትና ምቹ ሁኔታ የሚፈጥርም ነው። በመጨረሻም ለዚህ በክልል ደረጃ በሚከበረው ላይ ለምንገኘው በአሁኑ በማክበር ላይ የምንገኘው የ15ኛው የኢትዮጵያ ብሔረሰቦችና ህዝቦች በዓል ደማቅ በዓል ስኬታማነት በልዩ መንገድ አስተዋጽኦና ድጋፍ ላደረጋችሁ የኮሚቴ አባላት፣ የክልላችን ጠቅላላ አመራሮች፣ ባለድርሻ አካላትና በራሴና በክልሉ ምክር ቤት ስም ከፍተኛ ምስጋና እያቀረብ የዕለቱ ክቡር እንግዳ የሆኑት የድሬዳዋ መስተዳደር ከንቲባ የተከበሩ አቶ አህመድ መሐመድ መልዕክት እንዲያስተላልፉልን በክልላችን ምክር ቤት ስም እንድትጋብዙ እጠይቃለሁ። እኩልነትና ህብረ ብሔራዊ አንድነት ለጋራ ብልጽግና እንኳን ለዚህ ታሪካዊ ቀን አደረሰ። በገ አያነ ሴነ ቀቤ ሰተናን ሲንጌ ሀምበይሌ ታሪክ ሞይሌ አቡረዴና አቡረዴሆ። አመሰግናለሁ። ሰላም አለይኩም። አምበሌ አማምቤ አቦርዲሆ በጋ ገመደን በጋ ገመኔ እንኳን ደስ ያለን እንኳን ደስ ያላችሁ። ክብርት ወይዘሮ ሚስራ አብደላ የሐረሪ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር፣ የተከበሩ ወይዘሮ አዲስ አለም በዛብህ የሐረሪ ብሔራዊ ክልላዊ መንግስት ምክር ቤት አፈ ጉባኤ፣ የተከበሩ ወይዘሮ ፈጡ ሙስጠፋ የድሬዳዋ መስተዳድር አፈ ጉባኤ፣ የተከበራችሁ የካቢኔ አባላት፣ የመንግስት ከፍተኛ አመራር፣ እንዲሁም የተከበራችሁ የምክር ቤት አባላት፣ የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች፣ እንዲሁም የተከበራችሁ የመከላከያ አባላት፣ የተከበራችሁ እንግዶች፣ የፓርቲ አመራሮች፣ ክብራትና ክብራን፣ ከሁሉም አስቀድሜ ይህንን በዓል በምናከብርበት በዚህ ወቅት ሕይወቱን በመክፈል የሀገርና የሕዝብ ጠላት የሆነውን ከሃዲውን ስግብግብ ጁንታ ደምስሶ መቀሌን ሙሉ በሙሉ ተቆጣጥሮ የድል ብስራት ላሰማን የጀግናው የመከላከያ ሰራዊት ያለኝን ከልብ የመነጨ ክብርና ምስጋና እየገለጽኩ እንኳን ደስ አላችሁ እንኳን ደስ አለን ለማለት ፈልጋለሁ። በመቀጠል እኩልነትና ህብረ ብሔራዊ አንድነት በጋራ ብልጽግና በሚል መሪ ሀሳብ ለ15ኛው ጊዜ ለሚከበረው የብሔር ብሔረሰቦች ህዝቦችና በዓል እንኳን አደረሳችሁ እያልኩ በታሪካዊቷ የሐረር ከተማ በዚህ በዓል ላይ ተገኝቼ መልእክት እንዳስተላልፍ እድል ስላገኘው የተሰማኝን ደስታ በራሴና በአስተዳደሩ ስም ለመግለጽ እወዳለሁ።
የብሔሮች ብሔረሰቦችና ህዝቦች በአለ ኢትዮጵያ ህዝቦች ያላቸውን ውበትና ጸጋ ገልጠው ያሳዩ ህብረትና አንድነታቸውን የሚያጠናክሩ መድረክ በመሆኑ ለተጀመረው የብልጽግና ጉዞ በመፍጠንና የእርስ በርስ መተማመን በማጎልበት በጎ አስተዋጽኦ የሚያበረክት በዓል ነው። በዚህም በዓል ላይ በአገራችን ለውጥ ከመምጣት በፊት ጎልቶ ሲነገር የነበረው የልዩነት የጨቋኝ ተጨቋኝ ትርክት ከለውጡ በኋላ ተቀይሮ እኩልነት፣ ወንድማማችነት፣ ፍቅርና አንድነት ከፍ ብሎ እንዲነገር በመደረጉ አንድነታችን በማጠናከር ኢትዮጵያዊነታችን ከፍ በማድረግ በምናደርግበት የበለጠ ትርጉም ያለው በዓል እንዲሆን ማድረግ ተችሏል። የተከበራችሁ የበዓሉ ተሳታፊዎች ክብራትና ክብራን፣ እኛ ኢትዮጵያውያን በረጅም ዘመን አብሮ መኖር ሂደት የብሔርና የሃይማኖት ድንበር የሚሻገር መልካም እሴቶች ያዳበርን ህዝቦች ብንሆን ባለፉት ዓመታት እነዚህ መልካም እሴቶች በሚጸየፍ መሰሪ የፖለቲካ ኃይሎችና ቂምና ጥላቻ ስር እንዲሰደድ በመደረጉ የተጀመረው ብልጽግና ጉዞ በፍጥነት እንዳይሄድ እንቅፋት እየሆነ ይገኛል። ይህንኑ ይሁን እንጂ ባለፉት ዓመታት በኢትዮጵያ ምድር ላይ የተዘራውን የጥላቻና የመለያየት ክፉ አስተሳሰብን ዋነኛነት ባለቤት የነበረውን የህወሓት ስግብግብ ጁንታ ለአንዴና ለመጨረሻ ጊዜ በመደምሰሱ ከዚህ በኋላ በፍቅርና በመተማመን ላይ የተመሰረተ ጠንካራ ህብረ ብሔራዊ አንድነት ያለን ኢትዮጵያን በጽኑ መሰረት ላይ በመገንባት ሁላችንም የበኩላችን አስተዋጽኦ እንድናበረክት በዚሁ አጋጣሚ ጥሪዬን ለማቅረብ ፈልጋለሁ። የተከበራችሁ የበዓሉ ተሳታፊዎች ክብራትና ክብራን፣ ባለፈው 27 ዓመታት በኢትዮጵያ ህዝብ ላይ ከፍተኛ በደል ሲፈጽም የኖረው የወያኔ ስግብግብ ጁንታ ባለፉት ጥፋቱ ሳይጸጸት የባሰ ብሎም የሀገር መከላከያ መገለጫ የሆነው መከላከያ ሰራዊታችን የሰሜን እዝ ላይ አሰቃቂ ጭፍጨፋ በመፈጸሙ አሳዛኝና አሳፋሪ ድርጊት ፈጽሟል። ይህን አልበቃ ብሎትም በማይካድራ በንጹህ ተወላጆች ላይ ዘግናኝና ጭፍጨፋ በመፈጸሙ በህዝብ ስም እየማለ የሚያጭበረብር ከሃዲ መሆኑን አረጋግጧል። በመሆኑም በዚህ ከሃዲ ስግብግብ ጁንታ በመጨረሻ ምሽግ የሆነው የመቀሌ ከተማ በመቆጣጠር የጁንታውን ለአንዴና ለመጨረሻ ጊዜ መደምሰስ ላበሰረልን የጀግናው መከላከያ ሰራዊት በራሴና በአስተዳደሩ ስም በራሴና በድሬዳዋ አስተዳደር ህዝብ ስም ያለኝን የላቀ ምስጋና ለመግለጽ እወዳለሁ። በመጨረሻም ብሔር ብሔረሰቦች ህዝቦች በዓል ከአንድ ሺህ ዓመት በላይ ባለው ዕድሜ ባስቆጠረችው የብዙሃንና የአብሮነት የፍቅር የሰላም መገለጫ የሆነችን ጥንታዊ የሐረር ከተማ መከበሩ የምናልመውን ህብረ ብሔራዊ አንድነት የብልጽግና ጉዞ ትልቅ ትርጉም የሚሰጥ በመሆኑ እዚህ በመገኘቴ የተሰማኝን ደስታ እየገለጽኩ በእኩልነት ላይ የተመሰረተ ጠንካራ አገራዊ አንድነት እንዲሁም ፍቅርና ሰላም በኢትዮጵያ ምድር እንዲሰፍን ሁላችንም የድርሻችን እንድንወጣ አደራ እላለሁ። መልካም በዓል። አመሰግናለሁ። የተከበራችሁ የሃይማኖት አባቶች፣ አባገዳዎች፣ የሀገር ሽማግሌዎች፣ የተከበራችሁ የበዓሉ ተሳታፊዎች፣ ክቡራንና ክቡራን፣ በቅድሚያ ጀግናው የመከላከያ ሰራዊታችን በጁንታው የወያኔ የጥፋት ቡድን ላይ በላቀ የጀግንነት ወኔ ባስመዘገበው ደማቅ ድል የተሰማንን ድርብ ደስታ በምናጣጥምበት ወቅት ለምናከብረው ለ15ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች በዓል በሰላም አደረሳችሁ አደረሰን ማለት ፈልጋለሁ። በመቀጠልም የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን ጠንካራ አገራዊ አንድነትን ለመፍጠርና የጋራ ብልጽግናን ለማረጋገጥ ብዙሃነታችንና
ህብረ ብሔራዊ አንድነታችንን እውን በማድረግ እውነተኛውን ዲሞክራሲያዊ ስርዓት በመዘርጋት ትክክለኛውን የፌደራሊዝም ስርዓት መሰረት ለማስያዝ በተጨማሪም ለህዝቦች ጥያቄ ወቅታዊ ምላሽን በመስጠት መተማመን የተሞላበት ስርዓት የመገንባት ያስችል ዘንድ የእኩልነትና የነጻነት ጥያቄዎችን በመመለስ ወንድማማችነትና ፍቅር የተሞላበት ኢትዮጵያን ለመፍጠር ተስፋ የፈነጠቀውን ታሪካዊ ለውጥ ወደማይቀለበስበት ደረጃ ለማድረስ የገባውን ቃል የምናድስበት ቀን ይሆናል። በመሆኑም ለውጡን ለመቀልበስ የኢትዮጵያን ብሔር ብሔረሰቦች ተስፋ ለማጨለም የህዝብን ጥቅም ወደ ጎን በመተው እኔ ከሞትኩ ሰርዶ አይብቀል አይነት ስሜትን በመጎናጸፍ ህዝቦችን ሲያፈናቅል ህይወት ሲቀጥፍ ንብረት ሲያወድም የህዝቡን ሰላምና መረጋጋት አደጋ ላይ ለመጣል ሌት ተቀን ሲንቀሳቀስ የነበረውን የጥፋት ኃይል ለአንዴና ለመጨረሻ ጊዜ የህግ የበላይነትን በማስከበር ህዝባችንን ነጻ በማውጣት የምን ጊዜ ማለኝታነቱን በማስመስከር የህዝብ ደጀን የሆነውን የመከላከያ ሰራዊታችንን ለህዝባችን ደህንነትና ለሀገር ሉዓላዊነት በማስከበር ድል በተቀዳጀበት ማግስት በዓሉን በማክበራችን በድጋሚ አሁንም እንኳን ደስ ያለን እንኳን ደስ አላችሁ ማለት ወዳለሁ። በመቀጠልም የ15ኛው የኢትዮጵያ ብሔር ብሔረሰቦችና ህዝቦች ቀን ክብረ በዓል በጁንታው የጥፋት መቃብር ላይ እውነተኛ ህብረ ብሔራዊ ፌደራሊዝምና ሁለንተናዊ ብልጽግናችንን ለማረጋገጥ የመሰረት ድንጋይ የምናቆምበት ታሪካዊ ቀን ናት። በመሆኑም መንግስት የጀመረውን የህግ ማስከበርና ፍትህን ማረጋገጥ ስራ በማጠናከር የጥፋት ቡድኑን እኩይ አላባ በማክሸፍ የገፈቱ ቀማሽ ትግራዋይ ወንድሞቻችንና የኢትዮጵያ ብሔር ብሔረሰቦችን ሰላም በማረጋገጥ ለኢትዮጵያ ህዝቦች እኩል ተሳታፊነትና ተጠቃሚነት መረጋገጥ በጋራ በመስራትና ከጀግናው መከላከያ ሰራዊታችን ጎን በመሰለፍ ዛሬም እንደተናንተ የተከፈለውን መስዋዕትነት እውቅና በመስጠት ተጠናክሮ እንዲቀጥል መስራት ይኖርብናል። ስለሆነም የሐረሪ ክልል ህዝብና መንግስትን ለመከላከያ ሰራዊታችን ከመነሰጠው ክብርና ድጋፍ ባሻገር የትግራዋይ ወንድማቻችንን መልሶ በማቋቋምና በመገንባት ለህዝቡና ለግዚያዊ አስተዳደሩም ጭምር ተገቢውን ድጋፍ በማድረግ ኢትዮጵያዊ አንድነታችንን የምናጠናክር መሆኑን በክልሉ መንግስትና ህዝብ ስም ላረጋግጥላችሁ ወዳለሁ። በመጨረሻም መላው የክልላችን ነዋሪዎች ልዩነታችን ውበታችን አንድነታችን ኩራታችን መሆኑን በማረጋገጥ የህዝቦችን ሁለንተናዊ ብልጽግና እኩል ተሳታፊነትና ተጠቃሚነታቸውን ለማረጋገጥ የጀመርነው ርብርብ አጠናክረን እንድንቀጥል ጥሪዬን አስተላልፋለሁ። የህዝቦች ብሔራዊ አንድነት ለጋራ ብልጽግና ድልና ዘላለማዊ ክብር ለመከላከያ ሰራዊታችን አመሰግናለሁ። ከበጀምቶ ተጅራቶ ተናኖ ሐረሪ ከበጀምቶ ተምሴንሶ ተመናመሪ ናኖ ሐረሪ ከበጀሞ ወቦ አህመድ መሐመድ ቡ ካንቲባ ቡልቺን ሰመጋላ ድሬዳዋ ከበጀምቶ አደፈጡ ሙስጠፋ አፊያይ መናመሪ ቡልቺን ሰመጋላ ድሬዳዋ ከበጀሞ ወቦ ከዲር ጁሃር ኢትያና ካንቲባ ቡልቺን ሰመጋላ ድሬዳዋ ከበጀምቶ አዲስ ዓለም በዛብ አፊያይ መናመሪ ናኖ ሐረሪ ከበጀምቶ ተሆገንቶ ተወላአኖ ናኖ ኬኛ ቲፊ ቡልቺን ሰመጋላ ድሬዳዋ ከበጀምቶ ታቦቲ አመንታ አቦቲ ገዳፊ መንጉዶ ተብያ ከበጀምቶ ተ ሚሴንሶ ተ ወልተጅረ ታፈረም ተመርቲኑ ድራንዱርሴ በሪ እንጂ ፈኖ ጭሉሉ ቃራያን ተሰብየ ኬኛ ሁነ በዲ ወያኔ ረት ገልሜሲሴን አያነ ሰባፊ ሰብለሞ ተ ኢትዮጵያ መርሳ ሸነፋ ከበጁፍ በገገይሰን በገወሊንገኝ የጀቹን በርባት እቲያንሱን
Guyan sabafi sablam mota Ethiopia, tokuma sabafi sablam mota cima umufi, badadina hundagale samirkane suf, sirna demokrasi dugani jarufi, federalizmi hakakabe satehe jarudan, akasumas, gafili umata kenya buura radi ebisuf, akaludan desi suf, jijiram cajal kabamefi, abdi umata hore jiru. Itti fufsi suf wada galle jiru kanittin harom sinuta kanumafu ummanni kenya fi motumman kenya akuma manduras ummatana nole adda sababa humna badi wayane fi cifrota isa qe isani ti buqani qabeny isani manchae fi kambiro cina dabachun Tokumma isa cimsa mirkane isa tureti ammalle ada kana cimsacha obboleeyyan keenya tigraayif midda humni badi kanan isaanirra gahe cina dhaabbachuudhaan ada keenya wal gargaaruu fi wal bira dhaabbachuu haa cimsinu jechuun waamichi kayya dabarsuu barbaada galatooma tokkummaan ummata keenyaaf badadina hunda galesan kajaba kabaja fi injifannon cululukan yeruma hundau raya itisabiyati fatau galatoma